بسم أب وولد ومنفس قدوس أحد واملاك آمين سنكسار زورهان تحساس يه يمكليت زت واحدو دمتنو يهن يكدوسان تاريكي من نقربتن منفساوي ييوتيوب چانال لايك شير سبسكرايب بمارك لليلو چندي درسيا درقو مكليت ذات واحدو تحساس أنت تحساس أنت بزيت چكن بإسرائيل فيت نبي قدوس إلياس يتقلت أبتنو يإسرائيلاوي قدوس نابوتي رفتنو قدوس عباتي غازا إبسكوبوس بيتروس عرفا يسكندريا هاگر ليك باباسات قدوس عبات يوحنس عرفا قدوس إلياس رئيس نبيات بزيتشم بتاساس عندكن بإسرائيل فيت النبي إلياس يتقلت أبتنو يهك أنا إي إلياس كليوي وغني هنا يأباتو سم إياس نيو يأناتم سم تونانو سلرسم اندي تنقران بتولد جزي برهانن يلبسو عرات تسووش سيسقدو اللتنا هزانات بميتك اللو بجرق فانتا بأسات سيتك اللو تقاباتو هايام رسم ودى يروساليم متو يهن لكهاناتو نقراتشو النرسم ما دارياو ببرهان وستيهون بكعلم يميكورتيهون ويم إسرائيلن بسيفنا بأسات إيك أتا إيغزات شويهون تبابالو بإسرائيل نقص بأكابنا بميستو بإلزابيل بلجوم بأكازياسم زمن يادرقو يتأمراتو زينا بمتصحف نقص تتصفوال وده سما يارقبت زيناوغن بترور بسدستك أن تتفوال بوالا جيزي مسلمي هونو موتو رأيين بهيوتو يأيي يوحنس كينو قارن دمي متعنا حساوي مسيحن دمي قاوموت تامراتن من دمي عدرقو تناغروال فولتو يزيتن جاتوج بمدرلايم يتشومو بكزياب هير فيتي ميابرو ሁለት መብራቶች ናቸው አለ ከጠላቶቻቸው ወገን ሊጣላቸው የወደደው ንሳት ከአፋቸው ወጣ ታጠፋቸዋለች የሚጣሏቸው እንዲህ ይጣፋሉ ትንቢት በሚናገሩበት ወራት በምድር ላይ ዝናብ እንዳይዘንብ ይዘጓት ዘንድ በሰማይ ላይ ስልጣን አላቸውና ዳግመኛም ደምን ያደርጉ ዘንድ በውሃው ላይ ስልጣን አላቸው የፈለጉትን ያህል በመቅሰፍቱ ሁሉ ምድርን ያስጨንቋታል ምስክርነታቸውንና ትንቢታቸውን ከፈጸሙ በኋላ ከባህር የወጣ አውሬ ከእርሳቸው ጋር ይጣላል ድል ነስቶም ይገርላቸዋል አስከሬናቸውም فتمو بمتبال بتالاك اتواغر يستلوال يتشوم بمستير سدوم قبض اتبالج جيتاتشو اتسك الباتنات اسكريناتشونم هزبنا اهزاب بهاگر ميالو نگدوش سوستك انتكول يايوتال اسكريناتشونم بمكابريك ابروز زند اسنابتوم በምድር ላይ የሚኖሩ ሰዎች በእነርሱ ሞት ደስ ይላቸዋል ርስ በርሳቸው በደስታ እጅ መንሻ ይሰጣጣሉ እሊህ ሁለቱ ነቢያት በምድር በሚኖሩ ሰዎች መከራ አጽንቶባቸዋልና ይላሉ ከሶስት ቀን ተኩል በኋላ ከእግዚአብሔር ዘንድ
የህይወት መንፈስ መጣ ታድረባቸዋለች። ተነስተውም በእግራቸው ይቆማሉ። በሚያዩዋቸው ላይም ጽኑ ፍርሃት ይሆናል። ከወደ ሰማይ ቃል መጥቶ ወደዚህ ውጡ ይላቸዋል። ከዚህ በኋላ ጠላቶቻቸው ያዩዋቸው በደመና ያርጋሉ። በዚያችም ሰዓት ጽኑ መናወጥ ይሆናል። የዚያችም አገር አስረኛ እጅ ይጠፋል። በዚያ መናወጥ 7000 ሰዎች ይሞታሉ። ይቀሩት ግን ደንግጠው የሰማይ አምላክን ፈጽመው ያመሰግናሉ። ቅዱስ ናቡቴ እስራኤላዊ። በዚህችም ዕለት የእስራኤላዊ ናቡቴ ረፍቱ ነው። ይህ ናቡቴ በሰማርያው ንጉሥ በአክዓብ ቤት አጠገብ የወይን አትክልት ቦታ ነበረው። አክዓብም ናቡቴን ለቤቴ ቅርብ ነውና የተክል ቦታ ይሆነን ዘንድ ይህን የወይን ቦታን ስጠኝ፣ ከእርሱ የሚሻል ሌላ የወይን ቦታ እሰጣለሁ፣ ዋጋውንም ትሻ እንደሆነ የዚህን የወይን ቦታን ሽያጭ ወርቅ እሰጣለሁ፣ የተክል ቦታ ይሆነኝ አለው። ናቡቴም አክዓብን የአባቶቼን ርስት እሰጥ ዘንድ እንዲህ ያለ ነገር እግዚአብሔር ያምጣብኝ አለው። አክዓብም ማዝኖ ሄደ። ፊቱንም ተከናንቦ በመኝታው ተኛ፣ እህልንም አልበላም። ሚስቱ ኤልዛቤልም ወደ እርሱ ገብታ እህል የማትበላ ምን ሆንክ? የሚያሳዝንህስ ምንድን ነው? አለችው። የኢይዝራኤል ሰው ናቡቴን የወይንህን ቦታ በዋጋ ሽጥልኝ፣ ትወድም እንደሆነ ስለ እርሱ ፈንታ ሌላ ቦታ ሰጣለሁ ብዬ ብናገረው የአባቶቼን ርስት አልሰጥም ብሎኛልና ስለዚህ ነው ያዘንሁት አላት። ሚስቱ ኤልዛቤልም ዛሬ እንዲህ የምታደርግ አንተ የእስራኤል ንጉሣቸው ነህን? አሁንም ተነስተህ እህል ብላ፣ ራስህንም አጽና፣ ልቦናህንም ደስ ይበለው። የኢይዝራኤል ሰው የናቡቴን ቦታ እኔ እሰጥሃለሁ አለችው። በአክዓብ ስም ደብዳቤ ጽፋ በማኅተሙም አትማ፣ ያችን ደብዳቤ ከናቡቴ ጋር ወደሚኖሩ ወደዚያ አገር አለቆችና ወደዚያች አገር ሽማግሌዎች ላከቻት። የዚያችም ደብዳቤ ቃል እንዲህ የሚል ነው። ጾምን ጾሙ፣ ናቡቴንም በሕዝቡ ፊት አስቀምጡት። የሐሰት ምስክሮችንም 2 ሰዎችን አስነሱበት። እግዚአብሔርን ሰደብከው፣ ንጉሥንም ረገምከው ብለው ይመስክሩበት። ከከተማም ወደ ውጭ አውጥታችሁ በደንግያ ውገሩትና ይሙት የሚል ነው። እንዲህም በግፍ ኤልዛቤል አስገደለችው። ቅዱስ ጴጥሮስ ዘጋዛ። በዚህችም ቀን ቅዱስ አባት የጋዛ ኤጲስቆጶስ ጴጥሮስ አረፈ። ይህም ሩሃ ከሚባል አገር ክብር ካላቸው ወገን ነው።
يشوموم زند ولاجوچو لنغوس تيودوسيوس ستوت رسوغن شوماتننا كبرن يطالا نبر بنغوسوم ماداراش وست بصوم بصلوت بسجيد تطمدو نورا كارسوم غار يفارس هاجر سمايتات سغا ابروتالن بزيانم غزي ادميو هاي عامت نو كزيم بوهالا كغدامات وداندو غدام هيدو منكوسنا صنو تغارلونم تغادلن يقدسناونا يتغارلو زينا بتسما غزي ያለ ፈቃድ ወስደው ጋዛ በመተባል አገር በአውራጃውም ሁሉ ላይ ኤጲስቆጶስነት ሾሙት ስለ እርሱም የቁርባንን ቅዳሴ በሚቀድስ ጊዜ ህብስቱን ሲፈትት ጻህሉን ስቲመላው ድረስ ብዙ ደም እንደሚፈስ ተነገረ የቅዱስ ያዕቆብ ዘግሙድን ስጋ ወደ እርሱ ወስዶ ከኢየሩሳሌም ገዳማት ባንዱ ገዳም ኖረ በከሃዲው መርቂያን ዘመንም ወደ ግብጽ አገር ሸሸ የቅዱስ ያዕቆብም ሥጋ ከእርሱ ጋር አብሮ ነበር በዚያም ጥቂት ጊዜ ኖረ ባንዲት ለት መስዋዕት አዘጋጅቶ እርሱ ሲቀድስ ቆሞ የነበረው ህዝብ እርስ በርሳቸው ይነጋገሩ ነበር በቅዳሴ ቁርባን ጊዜ ቅዱስ ጴጥሮስም አልገሰጻቸው የእግዚአብሔር መልአክ አይቶ ወደ ታች ሊወረውረው ወዶ ከመካከላቸው አንስቶ ያዘው ግን ታግሶ ተወው እርሱ እነርሱን መገሰጽ አፍሮ አክብሯቸዋልና የከሃዲው መርቂያን ዘመን በተፈጸመ ጊዜ ወደ ፍልስጤም ምድር ተመለሶ አብያተ ክርስቲያናትን አጠናከረ ከግብጻዊ አባ ኢሳይያስም ጋር ተገናኘ ዜናውም በንጉስ ዘይኑ ዘንድ በተሰማ ጊዜ ንጉሱም ሊያየው ወደደ እርሱ ግን አልወደደም ከዚህ ከሃላፊው ክብር እጅግ ይሸሽ ነበርና ከዚህ በኋላ ጋውር ከሚባል አገር ዳርቻ ደርሶ በዚያ ተቀመጠ የተመሰገነ የሰማያት ፍጻሜ የሆነ የሊቀ ጳጳሳት ጴጥሮስ በዓሉ በደረሰ ጊዜ የቁርባንን ቅዳሴ ሰራ ቅዱስ ጴጥሮስም ተገለጸለትና ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ እርሱ ተመጣ ዘንድ ይጠራሃል አለው። ከዚያችም ቀን ወዲህ የእረፍቱ ጊዜ እንደደረሰው ቆ ህዝቡን ጠራቸውና በቀናች ሃይማኖት እንዲጸኑ አዘዛቸው። ከዚህም በኋላ እጆቹን ዘርግቶ ነፍሱን በእግዚአብሔር እጅ ሰጠ። ቅዱስ አባት ዮሐንስ ሊቀ ጳጳሳት በዚህችም ቀን የእስክንድርያ አገር ሊቀ ጳጳሳት ቅዱስ አባት ዮሐንስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 30ኛ ነው። ይህም የከበረ ቀሲስ የሆነ የገምኑዲ አገር ሰው ነው። በዘመኑም የቅዱሳን ሰማይታት የሰርጊስና የባኮስ ቤተክርስቲያናቸው ተሰራች። ዳግመኛም ያቡቂርና የዮሐንስ ቤተክርስቲያን በመስር መሰብሰቢያ ቅጥር አጠገብ ተሰራች። ያነጻቸውም ስሙ እንድሪያስ የሚባል
እግዚአብሔርን የሚፈራ ያዕቆባዊ አንድ የግብጽ ሰው ነው። ርሱም ለመርዋል ልጅ ለገዢው ለንጉስ አብደል ጻፊው ነው። የማባ ዮሐንስ የወንጌላዊው ቅዱስ ማርቆስን ቤተክርስቲያን በእስክንድርያ ሀገር በታወቀ ቃምስ በሚባል ቦታ የሰራ ነው። በዚህ በንጉስ አብደል ዘመንም 3 ዓመት ያህል ጽኑ ረሃብ ሆነ። የማባት ለድሆች ለጦማዳሪዎችና ለችግረኞች የሚያስብ ሆነ። በየሳምንቱም 4 ጊዜ ወርቅና ብር እንጀራም ይሰጣቸዋል። አብዝቶ የሚራራ መመጽወትን የሚወድ በጎ ስራዎችን የሚሰራ ነውና በዘመኑም ንጉስ ይዜድ ሙቶ በእርሱ ፈንታ መርዋን ነገሰ። የማባት በማርቆስ ወንበር 9 ዓመት ኖረ። በሰላም አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም በቅዱሳኑ ጸሎት ይማረን። በረከታቸውም ከእኛ ጋር ትኑር ለዘላለም አሜን።